ቃሉ ዋሚ መይ ያመሩ እግዜ አኩል ዘየሃዩ በቃሉ መልካም መምራችን ቃልበት ያሰማለን አሁን ያሰሙን በቅዱስ ያሬድ ዜማ እንግዲህ የአብይ ጾም መግቢያ ነው እሱ ምስባክ ይባላል ዘወረደ እምላእሉ አይሁድ ሰቀሉ ወይም እያእመሮ እግዚአ ሁሉ በቃሉ ምስባክ ማለት አስቀድሞ ስለሚመጣው የሚናገር የሚያበስር የሚሰብክ የሚተረጉም የሚተነትን ማለት ነው እና ይህ እንግዲህ ዘወረደ እምላእሉ አይሁድ ሰቀሉ ሲል ምስባክነቱ ምንድነው ነገር መስቀሉን ነገረትን ሳይሆን አስቀድሞ ገና ጾሙን ስንጀምር እንደ ዋዜማ የፋሲካ ወይም የትንሣኤ በዓል እንደዋዜማ ሆኖ ነገረ ስቅለቱን ይነግረናል ማለት ነው እና ይህንን እንግዲህ የአብይ ጾም መጀመሪያ ዘወረደ ይባላል ዘወረደ ብሎ ደግሞ የነገረን ቅዱስ ያሬድ ነው ቅዱስ ያሬድ ደግሞ ከምን አመጣው ዘወረደ የሚለውን ቃል ብለን ወደ መጽሐፍ ቅዱስ ወይም ወደ አዲስ ኪዳን ስንሄድ የቅዱስ ዮሐንስ ወንጀል ምዕራብ 3 ቁጥር 13 ላይ አልቦ ዘአርገ ዘእንበለ ዘወረደ ውስተ ሰማይ ከሰማይ ከወረደው በቀር ወደ ሰማይ እየወጣ የለም ብሎ ይናገራል ስለዚህ ከሰማይ ዘወረደ እምላእሉ ከላይ የወረደውን አይሁድ ሰቀሉት ይላል እንግዲህ ይህ ርደት የስጋ እርገት የቃል ርደት በድንግል ማረያ ማይጸን ተከናወነ ተፈጸመ ብለው ሊቃውንቱ ያብራራሉ ወይም ይሄ ነው ዋናው ምስጢር ስለዚህ ዘወረደ እምላይሉ ከላይ የወረደውን ከላይ የመጣውን የሰው ልጅ ለማዳን በገባው ቃል ኪዳን አዳምን አድናሃለው ብሎ ቀጠሮ ሲደርስ የመጣውን ከሰማይ የሰማያት የወረደውን ከድንግል ማርያም ከስጋዋ ሥጋ ከነፍሷ ነፍስ ነስቶ ተዋይዶ የተወለደውን አርባ መዓልት አርባ ሌሊት በገዳ መቆንቶስ የጾመውን በቃናት ዘገሊላ ተገኝቶ ውሃውን ወደ ወይን ጠጅ ያደረገውን አምላክ አይሁድ ሰቀሉት ከመስቀሉ በፊት ገረፉት ያዙት አሰሩት እያለ ቅዱስ ያሬድ ነገረ መስቀሉን ያዘክራል ማለት ነው ወሚም እያእመሩ እግዚአ ሁሉ በቃሉ በቃሉ የሚፈውስ የእጁን ታምራት የቃሉን ትምህርት ያደረገውን ምግዛር ቱርፋት የሰረውን ታምራት ባያውቁ ነው ይላል ሶበሰ አይመሩ እንግዲህ አይሁድ መድኃኒት መሆኑን አምላክ መሆኑን አምላክ ወልድ አምላክ መሆኑን የሚያድን መሆኑን አላወቁትም ነው የሚለው እሱም ባለቤቱ ኢየሱስ ክርስቶስ በሰቀለ ጊዜ አባ ስረ ደግሞ እሱ በዘ እያምሩ ይገብሩ አባት ሆይ በማያውቁት ወይም ባላወቁት ይሠራሉና ይቅር በላቸው ይላል ቢያውቁት ኑሮ ባልሰቀሉት መድኃኒት መሆኑን ሕይወት መሆኑን ሰላም መሆኑን ፍቅር መሆኑን ሊያድን የመጣ መሆኑን ቢያውቁን ኑሮ ባልሰቀሉት ሶበሰ እያ የመሩ ባላወቁት ባወቁት ኑሮ ባልሰቀሉት ነበር ይላል እና እግዚአ ሁሉ እንግዲህ እግዚአ ሁሉ ነው የተሰቀለው እግዚ ሁሉ ነው የሰቀሉት ፈጣሪያቸውን ነው የሰቀሉት የገረፉት መጋቢያቸውን ነው ያ እነሱ የገረፉበት እጃቸው እነሱ የገረፉበት ጥበባቸው ሁሉ እሱ የሰጣቸው እንጂ ማንም አይደለም እጃቸውን የፈጠረው አምላክ ነው አይምሮቸውን የሰጣቸው አምላክ ነው ነገር ግን ባለማወቅ ሳቀሉት ነው የሚለው ቅዱስ ያሬድ ወሚመ እያእመሩ እግዚአ ሁሉ እግዚአ ሁሉ እግዚ ዘም እግዚአ ሁሉ ብርሃን ዘም ብርሃን አምላክ ዘእም አምላክ መሆኑን ከአምላክ የተወለደ አምላክ መሆኑን ከእግዚአብሔር የተገኘ እግዚአብሔር ከእግዚአብሔር የተወለደ እግዚአብሔር መሆኑን ስላላወቁ ነው ነው እና ይህ አሌታው ባለሁለት ነው እንግዲህ ባለሁለት አሌታው ልጅም በቅዱስ ያሬድ ማይሌት ስለምን በሚባለው ሁለት ልደትን ያመለክታል ወልደ አብ ወልደ ማርያም በተዋይዶ ከበረ ነአምን ክሌት ተልዳታተ በሰማይ ከአባት ያለናት ተወለደ በምድር ደግሞ ከእናት ያላባት ተወለደ ስለዚህ ሃሌሉያ ሃሌሉያ ብሎ ቅድመ ዓለም የነበረ መሆኑን ሁለት መሆኑ የሁለት ልደትን ምስጢር የያዘ ነው እና ዘወረደ የሚለው ምስራክ ይባላል እንግዲህ አብይ ጾም መጀመሪያው ሳምንቱ ዘወረደ ሙሴን ይባላል እዝሉም ከመዚህ የሙሴ ጻአቱ እምትይንት እያለ ስለሚጀምር ሙሴኒና ዘወረደ ይባላል ማለት ነው ስናደርገው ዘወረደ የተባለበት ምክንያቱ በዋናነት የቅዱስ ያሬድ ዜማ ነው እና በልቃውንቱ አስርቆት ይባላል ለሰሞኑ ቁመቱ ከበድ ያለ ነው ምእዛሉ ምስጋዱ አስርቆት ይባልና ሰላሙ እንግዲህ በሊቃውንቱ ቅንዋቱ እስመላለሙ እዝሉ ጠቅላለ የውሎ ቁመት የነግ አለ የሰለስታ የቀትር አለ ዋዜማ ሁሉ አለ ማለት ነው ይሄ እንግዲህ ከዋዜማ በፊት ነው የሚባለው በተለይ ምስራቅ የሚባለው ከዋዜማ በፊት ይባላል በሌላ ጊዜ ማህተው የሚባላለ ያም ከዋዜማ በፊት ነው ቀጥሎ ዋዜማ እና እንግዲህ ከሰኞ ስካር ወይም ከጾሙ ጀምሮ ያሉት እለታቶች በሙሉ ዋዜማ ያላቸው የቀን ምዕዛል ምዕዋል የቀን ቁመት ያላቸው ብዙ ምስጢራትን የያዘ ነው እና ባጭሩ ዘወረደ የሚለው ትንታኔ ይህንን ይመስላል አድማጭ ተመለከቶቻችን እንግዲህ አሁን የምናቀርብላችሁ በአብይ ጾም የመጀመሪያውን የዘወረደን ዘወረደ እንዴት ተባለ ዘወረደ ለምንድን ነው የሚለውን ከቅዱስ ያሬድ ዜማ ተነስተን ነው መምህራችን ይቃኙልናል እኔ ስሜ መዝገበ ጥበብ ልሳነ ወርቋስ ወራን ቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ ዳን ትርባሜ መምህር ነኝ መምህራችን ዜማውን ይሉናል መምህር ሙሴ

نايز او مزمام ونعفكر بيدفنم ونتفكر باباي ناتينا اسمع ጽድቁ ንነሰዝቡ አክብሩ ሰንበተ ተገበሩ ጽድቃ እስመ ሰንበት በ ሰብ ተፈጥረት እስመለ ዓለም ምረቱ ለትውልደትውልደ ننسى زوم مراتا وفتحا آهالي آه آه لكم أزياء

ንነሰዝቡ አባግ ኣመርቱ መልካም እንግዲህ የዕለቱ ወይም የእሁድ ቅበላው ዕለት ዘወደደን ለመቀበል የሚዘመር መዝሙር ነው እንግዲህ በአብይ ጾም እንደሚታወቀው ከበሮ ጸናጽል የለም በዝማሜ። በመቋሚያ በሽብሻቦ ነው የሚዘመረው እና የመጀመሪያው የአብይ ጾም መዝሙር ይህ ነው እና እሱም ደግሞ በአንድ ሀሌታ ነው አንድ ሀሌታ ደግሞ ግዝርትትን ተዋሂዶ ሃይማኖትን ወልድ ሀይድ በተዋሂዶ ከበረን የሚልን ምስጢር የያዘ የስላሴን አንድነት ሶስት ሲሆን ሶስት አሌታ ሲሆን ሶስትነቱን አንድ ሲሆን ደግሞ አንድነትን የሚያመሳጥር ነው ማለት ነው ተቀነዩ ለእግዚአብሔር በፍርሃት ነው የሚለው ይህን እንግዲህ ቅዱስ ያሬድ ያገኘው ከመዝሙረ ዳዊት ከመዝሙረኛው መዝሙረ ዳዊት መዝሙር ሁለት ቁጥር አስራ አንድ ላይ የሚገኛ ይለቃል ነው ተቀነዩ ለእግዚአብሔር በፍርሃት ወታሳዩ ልወቱ በረአድ ለእግዚአብሔር በፍርሃት ተቀነዩ ተገዙ አገልግሉ ወታሳዩ ልወቱ በረአድ በመራድም በመንቀጥቀጥም በፍርሃትም ደግሞ ደስ እያላችሁ ተገዙ ለእግዚአብሔር ስታገለግሉ ስትገዙ ደስ እያላችሁ አገልግሉ ይልና ባለ አዝማች ነው እንግዲህ ስመለ ምረቱ ወለቱ ልደቱ ልድ ምረቱ ለዘላለም ነውና ለልጅ ልጅ ነው ንነሰ ይላል እኛ ወገኖቹ ደግሞ በአው ቅድሚው ይላል ቅዱስ ያሬት ወደፊቱ ግቡ ማለት ወደ ቤተ ክርስቲያን ገስግሱ ይላል ቅድመ እግዚአብሔር የሚትባለው መስዋይቱ የሚሰዋበት ቃሉ የሚነገረበት መስቀሉ ያለበት ህዝበ ክርስቲያንና እግዚአብሔር አገልግሎት ለእግዚአብሔር የምንሰጥበት ቤተ መቅደሱ የእግዚአብሔር ፊት ይባላል ማለት ነው እና በአዎ ቅድሜሁ በመገዛት በመስገድ በመንበርከክ ወደፊቱ ቅረቡ ብግቡ ይላል እዚያ ቀጥሎ ወስታ የጻዲሁ በስፋት እመንዎ በአጸደ መቅደሱ በቤተ መቅደሱ ዙሪያ ከባችሁ ደግሞ በስፋት በማገልገል በውዳሴ በቅዳሴ በምስጋና እመኖት ይልናስመ ላዓለም ምረቱ ይላላሁነ ምረቱ ለዘላለም ነውና ምረቱ የማይቋረጥ ቸርነቱ የማይቋረጥ ሁልጊዜም የሚሰጥ ማለት ነው እንግዲህ የሰው ስጦታ የሰው ይቅርታ ይቋረጣል አንድ ቀን ሲወጣ አንድ ቀን ይቅራልኩ አንድ ቀን ሌላልኩሲ የእግዚአብሔር ምረት ግን ምረቱ ለዘላለም ነው ምረቱ ይቅርታው ርራየው ቸርነቱ መግቦቱ ለዘላለም አይቋረጥም ይላል እሱም ደግሞ ለትውልድትውልድ ጽርቁ ጽርቁ አሁን ለዘላለም ነው ይልና ከዚያ ቀጥሎ እንግዲህ ንጹም ጾመ ይላል ጾሙን ያውጃል ጾሙን እንጹም ስንጾም ግን ዝም መጾም አይደለም ከእህል ከውሃ ተቆጥቦ ተከልክሎ መዋል ብቻ ሳይሆን ምናለው ወናፍ ቅርብ ይጸነ ጾምን እንጹም ካለ በኋላ ወናፍ ቅርብ ይጸነ ወንድሞቻችንን ባልንጀሮቻችን ደግሞ እንውደድ ይላል እንግዲህ ከጾም ጋር ፍቅር ይሄዳል ማለት ነው ያለ ባለዚያ ጾም እየጾምኩ ነው በጥላቻ ከሆነ ጾሙ ከንቱ እንዳይሆንብን ንጹም ጾመ ወናፍቅር ቢጸነ ጾምን እንጹም ወንድሞቻችን ደግሞ እናፍቅር ይላል ወንት ፋቀር እርስ በርሳችን ውጭ ያሉት ባልንጆሮቻችን ሳይሆን ደግሞ አብሮ ያለውን አብሮ የሚኖረውን አብሮ በአንድ ማይድ የሚጋራውን ደግሞ ወንት በበይና በበይናት እርስ በርሳችንም ሀሜትን ተንኮልን ሽንጌላን እነዚህን አስወግደን እርስ በርሳችንም እንዋድር ይላል ብትወዱኝስ ትእዛዜን ጠብቁ እሱም ትእዛዜ ደግሞ እርስ በርሳችሁ ተዋደዱ ያለውን ቃል ቅዱስ ያሬድ ይዘመራል ማለት ነው ቀጥሎ አክብሩ ሰንበተ አዝማች አለው እንግዲህ ስመላለ ምህረቱ ምረቱ ለዘላለም ነው ለትውልደ ትውልድ ጽርቁ ጽርቁም ለዘላለም ነው ንህነት ሰዝቡ እኛ ግን ወገኖቹ ይላል አክብሩ ሰንበተ ሰንበትን አክብሩ ካለ በኋላ ደግሞ ተገበሩ ጽድቀ ሰንበትን ማክበር ዝምሮ በዘኔንነት ሁኖ አለል ዘለል እያሉ በነዘላልነት በዋዛ በፈዛዛ በዘበሬታ መዋል ሳይሆን ተገበሩ ጽድቀ ጽድቅን ጽድቅ ማለት ልጅነትን ጽድቅ ማለት ትምህርትን ጽድቅ ማለት እውነትን ጽድቅ ማለት አንድነትን ሰላምን ፈልጉ ስሩ ይላል ይህ ከሆነ ሰንበትን እናከብረዋለን ማለት ነው እና እስመ ሰንበት በእንተ ሰብ ተፈጥረት ሰንበት የተፈጠረችው ረፍተ ስጋ ረፍተ ነፍስ ትምህርተ ስጋ ትምህርተ ረፍተ ስጋ ረፍተ ነፍስ ተስፋ ስጋ ተስፋ ነፍስ በረከተ ስጋ በረከተ ነፍስ ለማግኘት ነው ሰው ስለ ሰንበት ሳይሆን ሰው ሰንበት ስለ ሰው ተፈጥራለችና ይላል ቀጥሎ ስ መላለ ምህረቱ አሁንም ባዝማች ነው እንግዲህ ይህንን መዝሙረኛው ዳዊት ደግሞ ደጋግሞ ስ መላለ ምረቱ ስ መላለ እያለ በየመዝሙራቱ ግነዩ በሚለው መዝሙር ላይ የሚዘመር ነው ማለት ነው ለትውልድ ለትውልድ ጽድቁ ጽድቁ ለዘላለም ነው ንነሰ ህዝቡ ይልና ምህረተ ወፍታ አሃል ይለከ ምህረትን ይቅርታህን ወፍታ ፍርድህን ቅን ኮናኒ በጽድቅ ፈታ በርት ማለት በእውነት የሚፈርድ ኮናን ይበርጥ በአገባብ የሚፈርድ መሆኑን ደግሞ አስባለሁ ይላል እዚየምር የምር አመሰግናለሁ ውዕል የቡ አስተውላለሁ ፍንወተ ንጹሐ ንጹሕ መንገድን አስባለው እሱን ዘወትር ከህሊናዬ አወጣለው አወርዳለው ይላል ማለት ነው ቅዱስ ያሬድ እንግዲህ ወል የቡ ፍንወተ ንጹሐ ካለ በኋላ ሁንም ስመላለም ምረቱ ምረቱ ለዘላለም ነው ለትውልድ ተውልድ ጽርቁ ጽርቁም እንደዚሁ ለልጅ ልጅ ነው ምን አሰብ እንግዲህ ቅዱስ ያሬድ ይሄንን የዘመረው በአራራይ ነው ቅድም ዘወረደን በግዕዝ ነበረ አሁን በአራራይ ነው በአራራይ እየዘመረ ከመጣ በኋላ መጨረሻዋን መምህር እንዳሰሙን ንነሰ ህዝቡ አባጋ መሬቱ የሚለው ደግሞ በግዝ ነው ንነሰ ህዝቡ ሲል አሁን ምረቱ የሚለውን በአራራይ ካለ በኋላ እንደገና ይንን በግዕዝ ይዘምረዋል ማለት ነው እንግዲህ ግዝ አብን እዝል እግዚአብሔር ወልድን አራራ እግዚአብሔር መንፈስ ቅዱስን መስለን ወይም ማመሳጥለን ነው የምናመሰግንበት አባጋአ መሬቱ እኛ ደግሞ የመሬቱ መንጋዎች ነን በጎች ነን ቅዱስ ጴጥሮስን የምትወደይ ከሆነ በጎችን ግልገሎችን ጠቦቶችን ጠብቅ ብሎ አደራ ሰጥቶታል እኛ ደግሞ የመንጋው በጎች ነን እና ንነሰኛ ወገኖቹ ነን እንዘቀዲሙ ይኮንክም ህዝቦ የሰዝበ እግዚአብሔር አንተሙ ይላል ቀድሞ ህዝቦቹ ወገኖቹ አይደላችሁም ነበር ዛሬ ግን ወገኖቹ ሆናችሁ ወገኖቹ አደረጋችሁ ይላል ስለዚህ አባጋ መሬቱ የመሬቱ የመንጋው በጎሽ ነን ይላል በዮሐንስ ወንጌል ምዕራፍ አስር አንቀጻ አባግ ቁጥር አንድ ጀምረን ስናነብ ስለ አንቀጻ አባግ እናገኛለን ማለት ነው በጎቹን እንዴት እንደሚያሰማራቸው እንዴት እንደሚጠብቁ በጎቹ ቃሉን እንደሚሰሙት እረኛቸውን እንደሚያውቁት በጎቹ እንደሚከተሉት ያስተምራል ማለት ነው ስለዚህ ተቀነ ለእግዚአብሔር የሚለው መዝሙር ይህንን የመሰለ መዝሙር ነው የዕለቱ ምስባክም ደግሞ ይህንኑ ነው የሚሰብቀው ተቀነዩ ለእግዚአብሔር በፍርሃት ወታሰይ ሁለቱ በርሃት አጽን እዋ ለጥበብ ከመይት ማ እግዚአብሔር የሚለው ብቻ ነው እና ጥበብን ፈልጓት ሰርታችሁ መብላትን ወጥታችሁ ወርዳችሁ ነዳችሁ በርዳችሁ በሰው ስራ እንዳትመገቡ ይላል ወይም አጽን እዋ ለጥበብ ከመይት ማ እግዚአብሔር ጽድቀ ሃይማኖተ ወዴትን ሃይማኖተ ወንጀልን እኔ ባልኳችሁ እኔ በነገርኳችሁ ትምህርት በያዝናችሁ ሃይማኖት ጸንታችሁ ኑሩ ከመይትማ ማግዚአብሔር እግዚአብሔር እንዳይቆጣ እግዚአብሔር በገጸ መዓቱ በዕደ መዓቱ እንዳይቀጣን አጽንዕዋ ለጥበብ ጥበብ ማለት ፈሪሃ እግዚአብሔር ናት እንግዲህ ቀዳሚያ ለጥበብ ፈሪያ እግዚአብሔር እግዚአብሔርን እየፈራን እግዚአብሔርን እያገለገል ለእግዚአብሔር እየተገዛን እንድንወር ነው እንግዲህ ባጭሩ ከጾም ላይ ማይከሉ ስናየው ጾም ላይ ነው እንግዲህ ንጹም ጾመ ነው ይሄ ዘወረደ እንግዲህ የጾም መጀመሪያ ነው ብለናል እንግዲህ ጾም መድኃኒት እንደሆነች ጾም መድሀኒተ ስጋ መድኃኒተ ነፍስ እንደምትሆን ልሳንንም እንደምትለጉም ጾም ማለት አግርሮት አለ ልሳን አንደበትን ዝም የምታገኝ ልዋም እንደሆነች እና ጾም መድኃኒት ናት ይላታል ግን አወሳሰዳላት አወሳሰዷ ከፍቅር ጋር ከሰላም ጋር ንስ ከመግባር ጋር ይቅር ከማለት ጋር ከምጽዋት ጋር ከፍቅር ጋር ነው የምትወሰደው ያለ ጾሙ እንጾማለን እያሉ ይጠማሉ እንሰግዳለን እያሉ ይጎብጣሉ እንጸርቃለን እያሉ ይደርቃሉ ብለው ይዘብቱብናል ማለት ነው ከፍቅር አልባ ከሰላም አልባ ንሳ ከመግባት አልባ ከጸሎት አልባ ከምጽዋት አልባ ከስግደት ጋር የማይሆን ጾም ከሆነ እንዲያደርጉ ይዘብቱባችኋል ይለናል እና በአጭሩ ይሄንን መልእክት ያዘለ ነው ማለት ነው ከዚህ በቀጠለው ሰላሙ እንላለን ሃል ከእግዚኦ ምድረከ ሃሌሉያ ይብየ እግዚ ኣብሄር ኣክብሩ ሰንበትየ ወእቀቡ ቃለ ሰላምየ ወተዘለለምይሄ እንግዲህ የቅዱስ ያሬድ ሰላም ይባላል የቅዱስ ያሬድ አገልግሎት ሁልጊዜም በሰላም ነው የሚጠቃለለው በሰላም ነው የሚያልቀው በተለየ ዕለተ ሰንበት የሚጀመረውም በሰላም ነው የሚጠቃለለውም በሰላም ነው እና የመዝሙሩን ሰላም ነው የሁኔታ የቃኙት ይህየእግዚአብሔር እግዚአብሔር አለ አክብሩ ሰንበቴ ሰንበቴን አክብሩ ወቀቡ ቃለ ሰላም ይሄ እንግዲህ ዝል ነው ወቀቡ ቃለ ሰላሜ ቃሌን ጠብቁ የሰላሜን ቃል ጠብቁ ይላል ትርከቡ ህይወተ ዘለዓለም ብትጠብቁት ይጠብቃችኋል ዘላዓለማዊ ህይወትን ታገኛላችሁ እንግዲህ የእሱ ቃል ትእዛዙ ምንድን ነው ቢባል ስጋውን መብላት ደሙነጠጣት ጠጣት ገብቶ መኖር ወንድም ጋር ተዋዶ መኖር በየትኛውም ቢቻላችሁ እስከ ሁሉም ጋር ሰላም ሁኑ ስለሚል ስለዚህ ሕይወት ዘላለማ ሕይወትን ታገኛላችሁ ነው የሚለው አጥር ያለ ሰላም ነው ባጭሩ ይሄንን ነው የሚያስተላልፍልን የእግዚአብሔር አክብሩ ሰንበቴ ሰንበቴን አክብሩ አለ ወቀቡ ቃለ ሰላሜ የሰላሜን ቃል ጠብቁ ነው እንግዲህ ቃሉ ትእዛዙ ቀላል ነው ምንድ ነው ተፋቅሮ መኖር ነው ነው የሚለው ተፋቅሮ ተጣልቶ መኖር ነው ከባድ ተፋቅሮ መኖር ቀላል ነው ፍቅርን እያሰሩ መኖር ነው እና ቃሌን ጠብቁ ከጠበቃችሁት ደግሞ ትርከቡ ወተዘላአለም ዘላለማዊ ህይወትን ታገኛላችሁ የአንድ ቀን የሁለት ቀን የሶስት ቀን ተስፋ ሳይሆን የዘላን ሰው እንግዲህ ዘላለማዊ ሕይወት ያለው ነው በዚህ ዓለም እስካለም ድረስ ሕይወት አለው ከዚያም በኋላ ደግሞ ህይወት አለው ቀጣይነት ህይወት በሞት የሚያልቅ የሚቋጭ ህይወት አይደለም የሰው ሕይወት ያለው ከመቃበር ባሻግርም ህይወት አለ በኋላኛውም በትንሣኤ የዘ ጉባኤ ትንሣኤ የዘለ ክብር ተነስቶ ዘላለማ ሕይወትን ህይወተ ስጋ ህይወተ ነፍስን እንዲያገኝ ስለዚህ ትርኮው ወተ ዘላለም ይላል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው ሳምንታዊ አይልም አመታዊ አይልም ወራዊ አይደለም የዘላለም ህይወት ዘላለምና ክርስቶስ እግዚአብሔር ዘላለማዊ ዘላለማዊ አምላክ ስለሆነ ሰውም ደግሞ ዘላለማዊ ሕይወትን ሰጥቶታል ሰውን አክብሮታል ዘላለማዊ ህይወትን ሰጥቶታል ዘላለማዊ ህይወቱን የማይፈልግ ከሆነ ደግሞ ዘላለማዊ ቅጣትም ደግሞ አለበት በጋነ መሳት ይቀጣል ለጊዜው በሲኦል ይፈረድበታል በኋላም ደግሞ ትንሣኤ ዘለ ክብር ተነስቶ ዘላለማዊ ቅጣት ዘላለማዊ ፍርድ እንዳያገኛችሁ ቃሌን ጠብቁ ብሎ በዚህ ሰላም የዚህ አገልግሎት ይታተማል ማለት ነው እና ከብዙ በጥጭቱ የዛሬው የዘወረደ ወይም የተቀነዩ መዝሙር ይህንን ይመስላል ጾሙን የበረከት ፍቅር እንዲያደርግልን እግዚአብሔር አምላካችን ይርዳል ለሀገራችን ለኢትዮጵያም ሰላሙን ፍቅሩን ያወርድልን ለቤተክርስቲያናችንም ደግሞ መግባባቱን ሰጥቶን لبرهان تساوي بسلام يا درسان يقويين